የዓለም የጤና ድርጅት በስደተኞችና በፍልሰተኞች ጤና ላይ ያተኮረውን የመጀመሪያው የሆነውን ሪፖርት አውጥቷል። የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ስለ ችግሩ ማስጠንቀቂያ መልእክት የያዘ ቁልፍ ሪፖርት ሲሉ ገልጸውታል። ሪፖርቱ በጤና ረገድ በስደተኞቹና በፍልሰተኞቹ እንዲሁም በተጠለሉባቸው ሀገሮች ማህበረሰቦች መካከል ያለውን ልዩነት የሚያሳይ መሆኑንም አመልክተዋል። For example, many migrant workers are engaged in the so-called 3D jobs. ለምሳሌም ያህል ብዙዎቹ ፍልሰተኞች የሚሰሩት እነኚህ በእንግሊዘኛው ምህጻረ ቃል 3D የሚባሉትን ጽዳት የጎደላቸው ወይም ቆሻሻ አደገኛና አድካሚ ስራ አይነቶች ነው። የሚሰሩትም በቂ የማህበራዊና የጤና ጥበቃ አገልግሎት በማያገኙበት ሁኔታ ውስጥ ነው። ባለም አቀፍ ግምገማዎችና በጤና ጉዳይ የሚጠናቀሩ መረጃዎች ውስጥ ስደተኞችና ፍልሰተኞች ፈጽሞ ሊባል በሚችል ደረጃ አይካተቱም። ይህ በመሆኑም የጤና ስርዓቶችና አገልግሎቶች በሚዘጋጁበት ጊዜ እነኚህ ተጋላጭ ክፍሎች ታሳቢ አይደረጉም። ዶክተር ቴድሮስ አያይዘውም ባለም ላይ 1 ቢሊዮን ስደተኞች ወይም ፍልሰተኞች እንዳሉ ማለትም ከ8 ሰው አንዱ ስደተኛ ወይም ፍልሰተኛ መሆኑንና ይህ ቁጥርም እየጨመረ መሆኑን ጠቅሰዋል። በግጭቶች በስፋፋት ባየር ንብረት ለውጥ በኩልነት መዛባት እንዲሁም የኮቪድ-19 ዓለም አቀፍ ወረርሽኝን በመሳሰሉ አጣዳፊ አደጋዎች የተነሳ ከመኖሪያቸው ወደ ሌላ ቦታ የሚንቀሳቀሱ ሰዎች ቁጥር እየጨመረ እንደሚሄድም ነው ያስረዱት። ስደተኞችና ፍልሰተኞች በሚያልፉባቸው ወይም በሚጠለሉባቸው ሀገሮች ብዙውን ጊዜ የጤና ጥበቃ ፍላጎታቸው ችላ እንደሚባል ወይም መፍትሄ ሳይሰጠው እንደሚቀር ዶክተር ቴድሮስ አሳስበዋል። They face multiple barriers including out-of-pocket costs, discrimination. የአገልግሎት ክፍያዎችን ራሳቸው መክፈል አድሎና ያስሩናል ከሀገር ያባረሩናል ብለው መፍራትን የመሳሰሉ ብዙ ችግሮች ያጋጥሟቸዋል። ለስደተኞችና ለፍልሰተኞች የጤና አገልግሎት የሚፈቅዱ የጤና ፖሊሲዎች አሏቸው ብዙ ሀገሮች አሉ። ነገር ግን ብዙዎች ወይ ደካማ ናቸው ወይም በደንብ ተግባራዊ ይሆኑ አይደሉም። አሁን በእንግሊዝ ሀገር የህክምና ዶክተር የሆኑት አፍጋኒስታናዊ ዋሂድ አሪያን እንደ አውሮፓውያን አቆጣጠር በ1980ዎቹ የመጨረሻ ዓመታት እሳቸውና ቤተሰባቸው ፓኪስታን ውስጥ በስደተኛ ካምፕ ያሳለፉትን ጊዜ ሲያስታውሱ ወባና ቲቪን ጨምሮ ለብዙ በሽታዎች ይጋለጡ እንደነበረ ገልጸዋል። And again the conditions that we see in refugee camps now in various parts of the world በአሁኑ ወቅት በተለያዩ የዓለም አካባቢዎች በስደተኛ ካምፖች ያለው ሁኔታ እኔ ስደተኛ ሳለሁ ካሳለፍኩት ጋር ብዙ የተለየ አይደለም። ለገጥ ነው የቦምብ ጥቃት እንዳይደርስብን ተጠብቀናል። ነገር ግን ከአካላዊ ከማህበራዊና ከስነ ልቦናዊ ጉዳት ግን ተበቃል ነበርንም። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖምም መንግስታትና በስደተኞችና በፍልሰተኞች ጉዳይ ላይ የሚሰሩ ድርጅቶች አንድ ላይ ሆነው የጤና ጥበቃ አገልግሎት እንዲሟላላቸው እንዲያደርጉ ተማጽኗቸውን አቅርበዋል። ድርጅታቸው ያወጣው ሪፖርት የሰዎችን ሁሉ ደህንነት በኩልነት ቅድሚያ ትኩረቱ ባደረገ መንገድ የጤና ስርዓት መዘርጋት የሚቻልበትን መንገድ የሚጠቁም መሆኑንም አያይዘው አመልክተዋል።